እንደምን አላችሁ ተማሪዎች? ዛሬም ከባለፈው የምንቀጥለው የተቀናጀ ሳይንስ የአምስተኛ ክፍል ትምህርታችንን ነው። ልጆች በባለፈው ክላሳችን እንደምናውቀው እንስሳትን ለመመልከት ሞክረን ነበረ። እንስሳት በሁለት ይከፈላሉ አለን። የጀርባ አጥንት ያላቸውና የሌላቸው ብለን ተመልክተናል። ከነሱም ውስጥ የተወሰኑ ምሳሌዎችንም አይተናል። ያንንም ስናጠናቀቅ ምን አይተን ነበር? ሶስት አስቂዎች የሚባሉ እንስሳትን አይተን ነበር። ከነሱም ውስጥ ምስጥንና አንበጣን ባህሪያቸውን የህይወት ውደታቸውን ለመመልከት ሞክረን ነበር። ዛሬ ደግሞ ከዛ የሚቀጥለውን የሐርት ልጆች የሐር ትል ሲባል ምንድነው ትዝ የሚላችሁ? እርግጠኛ ነኝ የሐር ክር ነው አይደል? ምክንያቱም በዓለማችን ላይ ውድ ልብስ ወይም ደግሞ ውድ ሱፍ የሚሰራው ከምን ስለሆነ? ከሐር ክር ስለሆነ ማለት ነው። ስለዚህ እነኚህ የሐር ትሎች ይሄንን እንዴት ያመርቱታል? እንዴት እናገኛለን? የሚለውን እንመለከታለን ማለት ነው። የሐር ትል ምንድነው? ሶስት አስቂ እንስሳ ነው። የሐር ትል ምንድነው? ሶስት አስቂ እንስሳ ነው። የሐር ትልም ልክ እንደ አንበጣና እንደ ምስጡላ ምን አለው? የህይወት ዑደት አለው። የህይወት ዑደት አለው። ስለዚህ የህይወት ውደቱን በመንመለከትበት ሰዓት አንድ ሴቷ የሐር ትል በቀን ከ300 እስከ 400 እንቁላሎችን ትጥላለች። እነኚህ እንቁላሎች ልክ በተጣሉ በ10ኛው ቀን ይፈለፈላሉ። በ10ኛው ቀን ይፈለፈላሉ። እነኚህን የተፈለፈሉትን የሐር ትሎች ምን እንላቸዋለን? እጮች ብለን እንጠራቸዋለን። እጮች ተብለው ይጠራሉ። እነኚህ እጮች የተፈለፈሉት እጮች ለስድስት ሳምንታት እድገታቸውን ያካሂዳሉ። ምን እየበሉ? የጉሎ ዛፍ ቅጠል እየበሉ። ለስድስት ሳምንታት እድገታቸውን ያካሂዳሉ ማለት ነው። የጉሎ ዛፍ ቅጠሎችን በመመገብ ለስድስት ሳምንት ያድጋሉ። ልክ ስድስተኛው ሳምንት ላይ ሲደርሱ መብላት ያቆማሉ። ምግብ ያቆሙና ምን ያደርጋሉ? ኩብ መስራት ይጀምራሉ ማለት ነው። ኩብ ያደራሉ። ስድስተኛው ሳምንት ላይ ምግብ ያቆሙና ምን ይሰራሉ ተባባልን? ኩብ ወይም ደግሞ በእንግሊዘኛ ኮኮን የምንለው ድር ያደራሉ ማለት ነው። ከዛ ያደሩት ኩብ ውስጥ ለስንት ሳምንታት ይቀመጣሉ? ለሁለት ሳምንት ኩብ ውስጥ ወይም ደግሞ ሙሽሬ የሚባለው ደረጃ ላይ ይደርሳሉ ማለት ነው። ኩብ ውስጥ ይቀመጣሉ ምግብ ያቆሙና ማለት ነው። እዚህ ደረጃ ላይ ምን የሚለውን ስያሜ ይወስዳሉ? ሙሽሬ ተብለው ይጠራሉ ማለት ነው።
ሙሽሬ ተብለው ይጠራሉ። ልክ ሙሽሬነታቸው በሁለት ሳምንታቸው ሲጠናቀቅ ከዛ ኩብ ውስጥ ፈልቅቀው ይወጣሉ። ከዛ ምን ይባላሉ ማለት ነው? ጉልምስ የሐርትል ወይም ደግሞ እንሳትራት የሚባለው ደረጃ ላይ ይደርሳሉ ማለት ነው። ጉልምስ የሐርትል የሚባለው ደረጃ ላይ ይደርሳሉ። ልክ ሙሽሬነታቸው በሁለት ሳምንት ውስጥ አጠናቀው ከኩብ ውስጥ በሚወጡበት ጊዜ ምን ይባላሉ? ጉልምስ የሐርትል ይባላሉ። እሺ ልጆች፣ እንዲህ የህይወት ውደታቸውን ከተመለከትን እኛ ውድ ብለን የምንለብሰው አልባስ የሐር ክር የትኛው ክፍል ነው የሚያመርተው? ሙሽሬው ነው፣ ጉልምሱ ነው ወይስ እጮቹ ናቸው የሚለው እንመለከታለን። የሐር ክር የሚመረተው ልጆች በእጮቹ ነው፣ በህፃናቱ ነው ማለት ነው። የሐር ክር የሚያመርቱት ወይም የሚሰሩት እጮቹ ናቸው። በመሰረቱ የሐር ትል መንታ እጢዎች አሉ። ምን የሚያመርቱ? ፈሳሽ የሚያመርቱ አፋቸው ውስጥ መንታ እጢዎች አሉ፣ ወይም ደግሞ የተቀናጁ ሁለት እጢዎች አሉ። እነኛ እጢዎች የሚያመርቱት ፈሳሽ ምንድን ነው? ዝልግልግ ነው። እጮቹ በአፋቸው ቀዳዳ በኩል ይህ ፈሳሽ ሲወጣ ወደ ምንነት ይቀየራል? አየር ሲነካው ወደ ጠጣርነት ይቀየራል። ይህ ጠጣር ደግሞ ወደ ቀጫጭን ገመዶች ወይም ደግሞ ፋይበር ወደሚባሉት ይቀየራል። ስለዚህ ይህን ምን እንለዋለን? የሐር ክር ብለን እንጠራዋለን ማለት ነው። የሚያመርቱት የሐር እጮች ናቸው። ስለዚህ የሐር እጢ የሚባሉ ጥንድ የምራቅ አመንጮች አሉ። የሐር እጢ የሚባሉ ጥንድ የምራቅ አመንጮች አሉ። እነኛ አመንጮች ቅድም እንደተባባልነው የሚያመነጩት ፈሳሽ ምንድን ነው? ዝልግልግ ፈሳሽ ነው የሚያመነጩት። በእነኚህ ጥንድ የምራቅ አመንጪ እጢዎች ምክንያት ምን ይመነጫል? ዝልግልግ ፈሳሽ ያመነጫሉ። ይህ ዝልግልግ ፈሳሽ እነሱ በዋናነት የሚያመርቱት ለምንድን ነው? ኩብ ወይም ደግሞ ቅድም ይቀመጡበታል ያለውን ኩብ ለመስራት የሚያመነጩት ፈሳሽ ነው። ይህ ፈሳሽ በአፋቸው ቀዳዳዎች በኩል አልፎ ይወጣል። በአፋቸው ቀዳዳ ልክ ይህ ዝልግልግ ፈሳሽ በአፋቸው ቀዳዳዎች ሲወጣ ቀጥሎ ምን ያገኘዋል? አየር ያገኘዋል። አየር ልክ በአየር ሲመታ ወደ ምን ይቀየራል? ጠጣር ይሆናል ማለት ነው። አየር ሲያገኝ ጠጣርና ጠንካራ ክር ይሆናል። ጠንካራ ቃጫ ወይንም ደግሞ ምን ይሆናል? ፋይበር የምንለው ይፈጠራል ማለት ነው። ስለዚህ እያንዳንዱ የሐር ቃጫ እርዝመቱ ከስንት እስከ ስንት ነው? እያንዳንዱ ከአንድ እጭ የሚወጣው ይህ ጠንካራ ቃጫ ከ300 እስከ
900 ሜትር ርዝማን ያለው ማለት ነው። ከ300 እስከ 900 ሜትር ይረዝማል ማለት ነው። ይህ የሐር ትል ክር የምንለው ማለት ነው። የሐር ክር የምንለው ወይም ደግሞ ጠንካራው ቃጫ በሚለካበት ጊዜ ከ300 እስከ 900 ሜትር ርዝማኔ ይኖረዋል ማለት ነው። ልጆች ስለ ሐር ትል ግልጽ ነው? ገብቷችኋል? በጣም ጥሩ። አሁን ደግሞ ቀጣይ ስለምን እንመለከታለን? አሳዎች። አሳዎች ምን አይነት ባህሪ ያላቸው? የት ነው የሚኖሩት? እንዴት ነው የሚራቡት? የሚለውን እንመለከታለን። እንደምናውቀው አሳዎች የሚኖሩት ምን ውስጥ ነው? ምን ውስጥ ነው ልጆች? በውሃ ውስጥ። በውሃ ውስጥ ጎበዝ። ባለ አከርካሪ እንስሳ ነው። አሳ አከርካሪ አለው። በጣም ጥሩ። አሳ በውሃ ውስጥ በሚኖርበት ሰዓት እንዴት ይተነፍሳል የሚለውን ብለን ካልን፣ አሳ በውሃ ውስጥ የሟሟ ኦክሲጅን አለ፣ ሙሙ ኦክሲጅን አለ። በውሃ ውስጥ የሟሟ ኦክሲጅን አለ። ይህንን ውሃ በስንጥባቸው በአፋቸው በኩል ያስገቡታል። በአፋቸው በኩል ያስገቡና ከዛ ስንጥባቸው ውስጥ የደም መዘዋወሪያ አለ፣ የውሃ መዘዋወሪያ ቦታ አለ ማለት ነው። ከዛ በደም ውስጥ እንደምናውቀው የተቃጠለ አየር ይገኛል። በውሃ ውስጥ ደግሞ ይህ የሟሟው ኦክሲጅን ይገኛል። ከዛ በስንጥባቸው ውስጥ ኦክሲጅንና የተቃጠለውን አየር ደምና ውሃ ይለዋወጣሉ። ውሃው ኦክሲጅኑን ለደም ይሰጠዋል፣ ደሙ ደግሞ የተቃጠለውን አየር ለውሃው ይሰጠዋል። ከዛ ኦክሲጅኑን ይዞ ወደ ውስጥ ሲጓዝ ደሙ ውሃው ደግሞ የተቃጠለውን አየር ይዞ በስንጥባቸው ቀዳዳ በኩል ወደ ውጭ ይወጣል ማለት ነው። ስለዚህ አሳዎች የሚተነፍሱት በምናቸው ነው? በስንጥባቸው ይተነፍሳሉ። አሳዎች በምናቸው ይተነፍሳሉ? በስንጥባቸው። እንዴት ከተባባልን ቅድም ልክ እንዳልነው ነው። አሳዎች ይህንን የሟሟ ኦክሲጅን የያዘውን ውሃ በአፋቸው በኩል ወደ ውስጣቸው ያስገቡታል። ይህ ውሃ ወደ ስንጥባቸው አቅጣጫ ይሄዳል። ስንጥባቸው ውስጥ ደግሞ ሌላ የደም መዘዋወሪያ ቦታ አለ። ደም ውስጥ ተዘዋውሮ የተቃጠለ አየር የያዘው ደም የቱ ጋ አለ? ስንጥባቸው ጋር አለ። ከዛ ይሄ ውሃ ደግሞ ንጹህ አየር ወይም ኦክሲጅንን ይዞ ወደ ስንጥባቸው ይሄዳል። ከዛ ደምና ውሃ የያዙትን አየር ይቀያየራሉ። ደም የውሃን ኦክሲጅን ይወስዳል፣ ውሃ ደግሞ የደምን የተቃጠለ አየር ይወስዳል። ከዛ በስንጥቡ ቀዳዳ በኩል ውሃ የተቃጠለውን አየር ይዞ ይወጣል ማለት ነው። በዚህ መልኩ ምን ያደርጋሉ? አተነፋፈሳቸውን በዚህ መልኩ ነው የሚተነፍሱት ማለት ነው። ስለዚህ አሳዎች ውሃ ውስጥ እንጂ ከውሃ ውጪ ለአጭርም ሰዓት ቢሆን መኖር አይችሉም ማለት ነው። ሌላው የአሳዎችን የአረባብ ዘዴ እንመለከታለን። አሳዎች ምን አላቸው? ክንፍ አላቸው። ወደ አረባባቸው ከመሄዳችን በፊት ክንፎቻቸው
ትንፋሳዎች ለምን ለምን ይጠቅማሉ? አንድ ውሃ ለመቅጸፍ ይጠቅማቸዋል። ውሃ ለመቅጸፍ ይጠቅማል። ሌላው ደግሞ ምን ለማድረግ ይጠቅማቸዋል? አቅጣጫን ለመቀየር። አቅጣጫን ለመቀየር። ሌላው ደግሞ ሰውነታቸውን ሚዛናዊ አድርጎ ለመሸከም ይረዳቸዋል ማለት ነው። የሰውነታቸውን ሚዛን ለመጠበቅ ስለዚህ የአሳዎች ክንፍ ወይም ክንፋሳዎች ለሶስት አገልግሎቶች ይውላሉ። አንዱና የመጀመሪያው ውሃውን ለመግጸፍ ወይም ለመዋኘት ይገለገሉባቸዋል። ሌላው አቅጣጫን ለመቀየር ወደፊት እየሄዱ ከሆነ ወደ ጎን መሄድ ቢፈልጉ አቅጣጫቸውን የሚቀይሩት ምናቸውን ተጠቅመው ነው? ክንፋቸውን ተጠቅመው ነው። ሌላው ደግሞ የሰውነት ሚዛናቸውን ጠብቀው የሚጓዙት በምንድነው? በክንፎቻቸው ነው ማለት ነው። በክንፎቻቸው ነው። ሌላው የምንመለከተው የአሳዎችን የአረባብ ዘዴ እንመለከታለን። የአሳዎችን አረባብ በምንመለከትበት ሰዓት አሳዎች በነገራችሁ ላይ ውጫዊ የጾታ አካል የላቸው። አሳን ከውጭ ተመልክተን እቺ ሴት ናት ይህ ወንድ ነው ለማለት እንቸገራለን። ምክንያቱም ውጫዊ የሚታዩ የጾታ አካሎች የሉም። ነገር ግን አሳዎች ውጫዊ አካል ወይ የጾታዊ አካል ከሌላቸው ርቢያቸው በውስጥ ነው ማለት ነው እንዴ? አይደለም። አረባባቸው የት ነው? ውጫዊ ነው ማለት ነው። እንዴት ብለን ካልን ሴቷ አሳ ምን ታደርጋለች? እንቁላሎቿን ውሃ ውስጥ ትለቃቸዋለች። ከዛ በኋላ ወንዱ አሳ ደግሞ ነባዘሩን ወደ ውሃ ውስጥ ይለቃል። ይህ ነባዘር እየዋኘ ሄዶ ከእንቁላሎቹ ጋር ይገናኛል። ከዛ ጽንሰት ይፈጠራል። ጽንሰቱ ሲፈጠር እንቁላሎቹ እየተፈለፈሉ ትናንሾቹ አሳዎች ይወጣሉ ማለት ነው። እነኚህ የወጡት አሳዎች በነገራችሁ ላይ ልጆች፣ አሳ እንደ ሌሎች እንስሳት ልጆቿን መንከባከብ አትችልበትም። ልጆቹ ከተፈለፈሉ በኋላ እድገታቸውን የሚያካሄዱት በራሳቸው ነው እንጂ እናትየዋ ምንም አይነት እንክብካቤ አታደርግላቸው ማለት ነው። ስለዚህ የአሳዎች ጽንሰት ውጫዊ ነው። የአሳዎች ጽንሰት ውጫዊ ነው። ይህም ሴቷ አሳ እንደተባባል ነው። ሴቷ አሳ እንቁላሎቿን በውሃ ውስጥ ትጥላለች። እንቁላሎቿን በውሃ ውስጥ ትጥላለች። ከዛም ልክ እሷ እንቁላሎቿን ስትጥል ወንዱ አሳ ምኑን ይለቃል ተባባልን? ነባዘሩን ይለቃል ወደ ውሃ ውስጥ ማለት ነው። ወንዱ አሳ ደግሞ ነባዘሩን ወደ ውሃ ውስጥ እሱም ይለቀዋል። ከዛ ይህ የወንዱ ነባዘር ፈሳሽ ሄዶ ከማን ጋር ይገናኛል? ከእንቁላሎቹ ጋር ይገናኛል ማለት ነው። ከዛ ምን ይፈጠራል? እንቁላሉና ነባዘሩ ሲገናኙ ጽንሰት ይፈጠራል። ጽንሰት
ይፈጠራል። የጽንሰት ከተፈጠረ በኋላ ቀደም እንደተባባል ነው እናትየዋ ኃላፊነቷን ጨርሳለች። ምንም አይነት እንክብካቤ አታደርግላቸውም። ከዛ እነኚህ እንቁላሎች የተጸነሱት እንቁላሎች ምን ይሆናሉ? ይፈለፈላሉ። በመፈልፈል ትንንሽ አሳዎች ይሆናሉ ማለት ነው። ትንንሽ አሳዎች ይሆናሉ። ከዛም እነኛ አሳዎች እድገታቸው በማንም ያካሄዱት በራሳቸው ነው ማለት ነው። እናቶች ምንም አይነት እንክብካቤ አያደርጉላቸው። ምንም አይነት እንክብካቤ ከእናቶቻቸው አያገኙ። እድገታቸው በራሳቸው ነው የሚያካሄዱት ማለት ነው። በነገራችሁ ላይ ልጆች አሳ በአንድ ጊዜ እስከ 3 ሚሊዮን እንቁላል መልቀቅ ስለምትችል እንጂ በአብዛኛው የአሳ እንቁላሎች በምን ይወሰዳሉ? በማዕበል ይወሰዳሉ። ሁሉም የተጣሉት እንቁላሎች አሳ ይሆናሉ ወይም ደግሞ ወደ ዘርነት ይለወጣሉ ማለት አይደለም። አብዛኛዎቹ እንቁላሎች በማዕበል ይወሰዳሉ። ምክንያቱም ዝም ብላ ውሃ ውስጥ ስለሆነ የምትለቀው እንቁላሎች በማዕበል ይወሰዳሉ። ነገር ግን የተቀሩት በዛ መልኩ ምን ይደረጋሉ? ይፈለፈላሉ ማለት ነው። ሌላው ደግሞ ምንድነው? በሌሎች እንስሳት የመበላት እድልም አላቸው። እነኚህ ትናንሽ አሳዎች በሌሎች ኢቭን በራሳቸው ዘር በሆነው በሻርኩላ ይበላሉ ማለት ነው። እኛም የሰው ልጆች እንደምታውቁት በብዛት አሳዎችን እንመገባለን ማለት ነው። ስለዚህ በሌሎች እንስሳትም ይበላሉ። የመሳሰሉትን በቀን ውስጥ እንደተባባልነው እስከ 3 ሚሊዮን እንቁላሎችን ትጥላለች። እነሱም በማዕበል የተወሰደው ይወሰድና የተቀረው ከወንዱ ነባዘር ጋር በመገናኘት ጽንሰት ይፈጠራል። ይህ ጽንሰት ደግሞ ከእንቁላል ውስጥ ተፈልፍሎ ይወጣና ትንንሽ አሳዎች ይፈጠራሉ ማለት ነው። ይህ የአሳዎች የአረባብ ዘዴያቸው ነው ማለት ነው። አሳዎችን ማርባት ጥቅሙ ምን ምን ይመስላችኋል ልጆች? አሳ እንደምናውቀው አእምሮ ገንቢ ለሰውነትም በጣም አስፈላጊ የሆነ ምግብ ነው። ስለዚህ ጥንታዊ ሰዎች ይተዳደሩ የነበሩት ፍራፍሬዎችን በመልቀም ስራስሮችን በመንቀልና እንስሳትን በማደን ነበር። ነገር ግን ከጊዜ ወደ ጊዜ ነገሮች እየተሻሻሉ ሲመጡ ሰዎች በመስራት እንስሳትን በማርባት ዘርንም በመዝራት ራሱን ማስተዳደር ጀመረ። በዚህ መሃል ከሚያመርታቸው ምግቦች ደግሞ አንዱና ዋነኛው ምንድነው? አሳ ነው። ምክንያቱም አሳ ለሰው ልጅ ከፍተኛ ጥቅም ያለው ምግብ ነው። አሳ ለሰው ልጅ ከፍተኛ ጥቅም ያለው ምግብ ነው። ለአእምሯችንም እድገት ይሁን ለሰውነታችን ጥሩ እድገት ምን ያስፈልገናል? አሳ ያስፈልገናል ማለት ነው። ሌላው ማጠቃለያችንን ስንመለከት አሳዎች የጀርባ አጥንት ያላቸው እንስሳት ናቸው። አሳዎች በስንጥቦቻቸው አማካኝነት ይተነፍሳሉ። ሲተነፍሱም ውሃን በውሃ ውስጥ የሟሟ ኦክሲጅን ስላለ በአፋቸው በኩል ያስገቡታል። ከዛ በኋላ ያንን በማስገባት ይተነፍሳሉ። በደማቸው በኩል ይሄዳል። ይህ የሟሟ ኦክሲጅን የተቃጠለው አየር ደግሞ ከውሃ ጋር ይወገዳል ከሰውነታቸው። እንደገና ደግሞ አሳዎች ውጫዊ መራቦ አካል የላቸውም። ስለዚህ ጽንሰታቸው ውጫዊ ነው። ወደ ውጪ እንቁላሎቿን ትለቃለች። ነባዘሩ ሄዶ ተገናኝቶ አሳዎች እንዲፈጠሩ ይሆናል። ሌላው ክንፍ አሳዎችን ስንመለከት ለሶስት ጥቅሞች ይውላሉ። አንድ፣ ውሃን ለመቅጸፍ፣ ሁለተኛ ደግሞ አቅጣጫቸውን መቀየር ሲፈልጉ፣ ሶስተኛ የሰውነታቸውን ሚዛን መጠበቅ ሲፈልጉ አሳዎች ክንፎቻቸውን ይጠቀሙባቸዋል ማለት ነው። ዛሬ በአጠቃላይ የተመለከትነው ትምህርት ስለ ሀር ትልና ስለ አሳዎች ነው።
የሐር ትሎችን ስንመለከት ሐር ትሎች ምንድናቸው ተባብለናል? 3 አስቄ እንስሳቶች ናቸው ተባብለናል። በቀን ውስጥ አንዷ የሐር ትል ሴቷ ማለት ነው ከ300 እስከ 400 እንቁላሎችን ትጥላለች። እነኚህ እንቁላሎች ደግሞ በ10 ቀናት ውስጥ ይፈለፈላሉ። ሲፈለፈሉ ምን የሚለውን ስያሜ ይዛሉ? እጮች የሚለውን ስያሜ ይዛሉ። እነኚህ እጮች እድገታቸውን በሚያካሂዱበት ሰዓት የጉሎ ዛፍ ቅጠል እየተመገቡ ነው የሚያድጉት። እድገታቸውን የሚያካሂዱት ልክ እነኚህ እድገታቸውን እያካሄዱ ባለበት ሰዓት 6ኛው ሳምንት ላይ ሲደርሱ ኩብ ያደራሉ። ይህንን ለማድራት ደግሞ አፋቸው ላይ እጢ አለ፣ ምራቅ አመንጭ እጢ አለ። መንታ የሆነ ወይም ሁለት የሆነ ጥንድ የምራቅ አመንጭ እጢ አለ። ይህንን ምራቅ በመጠቀም ነው ኩባቸውን የሚያደሩት ማለት ነው። በዛ ሰዓት ከአፋቸው የሚወጣው ዝልግልግ ፈሳሽ ልክ በአየር ሲመታ ጠጣርና ጠንካራ ቃጫ ይሆናል፣ ወይም ፋይበር እንለዋለን። ይህን ነገር ደግሞ እኛ የሐር ክር በሚል ውድ ልብሶችን ለመስራት እንጠቀምበታለን ማለት ነው። ስለዚህ ልክ 6ኛው ሳምንት ላይ እንደተባባልነው ኩባቸውን ያደሩና ኩባቸው ውስጥ ገብቶ ይቀመጣሉ። እዛ ልክ ሲቀመጡ ምን የሚባለውን ስያሜ ይዛሉ? ሙሽሬ የሚለውን ስያሜ ይዛሉ። ሙሽሬነታቸው ለሁለት ሳምንት ይካሄድና ባይዘዌ እዛ ውስጥ በሚገቡበት ሰዓት ምግብ አይመገቡም፣ ምግብ መመገብ ያቆማሉ ማለት ነው። ከዛ ልክ ሙሽሬነታቸው በሁለት ሳምንት ሲጠናቀቅ ጉልምስ የሐር ትል ወይም ደግሞ የእሳት እራት የምንለው እንስሳ ይፈጠራል ማለት ነው። ከዛም ይህ በአየር የተመታው ጠጣርና ጠንካራ ቃጫ እንደተባባልነው ምን እንለዋለን? የሐር ክር ብለን ለልብስ እናውለዋለን። አንዴ በሚወጣው ዝልግልግ ፈሳሽ ከ300 እስከ 900 ሜትር የሚደርስ ቃጫ እናገኛለን ማለት ነው። ሌሎች እንስሳቶች ደግሞ አሳዎች ናቸው። አሳዎች እንደምናውቀው በውሃ ውስጥ ብቻ የሚኖሩ እንስሳት ናቸው። አሳ በፍጹም በውጪ ለደቂቃዎች መኖር አይችልም። ምክንያቱም ምን ስለሆነ? የሚተነፍሰውም ኑሮውም ውሃ ውስጥ ስለሆነ ማለት ነው። ስለዚህ ውሃ ውስጥ የሚኖሩ አከርካሪ ያላቸው እንስሳት ናቸው። በውሃ ውስጥ የሟሟ ኦክስጅን አለ። ይህንን ኦክስጅን በአፋቸው በኩል ያስገቡታል። ማለትም ከምን ጋር? ከውሃ ጋር። ውሃውን በአፋቸው በኩል ያስገባሉ። ልክ ይህን ውሃ እንዳስገቡ ወደ ስንጥባቸው ይሄዳል። ወደ ስንጥባቸው ሲሄድ ከደማቸው ውስጥ የተቃጠለው አየር ወደ ውሃው ይመጣል። ከውሃ ውስጥ ደግሞ ኦክሲጅኑ፣ ይህ የሟሟ ኦክሲጅን ወደ ደማቸው ይሄዳል። ደማቸው ወደ ውስጥ ይዞት ይጓዛል ኦክሲጅኑ። ከዛ በስንጥባቸው ቀዳዳ ይህ የተቃጠለ አየር ከውሃ ጋር ይወገዳል ማለት ነው። ስለዚህ አሳዎች የሚተነፍሱት በምናቸው ነው? በስንጥባቸው ነው የሚተነፍሱት ማለት ነው። ሌላው አሳዎች ሁለት ክንፎች አሏቸው። እነኚህን ክንፎች ለተለያየ አገልግሎት ይጠቀሟቸዋል። የመጀመሪያው ውሃን ለመግዘፍ ወይም ደግሞ ለመዋኘት ሲጠቀሙባቸው፣ ሁለተኛ ደግሞ አቅጣጫቸውን ለመቀየር፣ የሚሄዱበት አቅጣጫ ማይፈልጉት ከሆነ የሚቀይሩት ክንፎቻቸውን ተጠቅመው ነው። ሌላው ደግሞ የሰውነት ሚዛናቸውን ወይም ክብደታቸውን እንዲሸከምላቸው ይረዳቸዋል ማለት ነው። ሌላው የአሳዎችን የአረባብ ዘዴ ለመመልከት ሞክረናል። አሳዎች ጽንሰታቸው ውጪ ነው። ምክንያቱም አሳን ውጫዊ የጾታ አካል የለውም፣ ወንድ ነው ሴት ነው ብለን ማለት አንችልም ከውጭ ተመልክተን። ስለዚህ ጽንሰታቸው ምንድን ነው? ውጪ ነው። ይህንንም በሚያካሂዱበት ሰዓት ሴቷ አሳ እንቁላሎቿን በውሃ ውስጥ ትጥላለች። እንደተባባልነው ቅድም በቀን ውስጥ እስከ 3 ሚሊዮን እንቁላሎችን የመጣል አቅም አላት አንዷ ሴት አሳ። ልክ ይህንን በምትጥልበት ሰዓት በማዕበል ውሃ የተወሰደው ይወሰድና የሚቀሩት ግን እንዴት ነው ዘራቸውን የሚተኩት? ወንዱ አሳ ነባዘሩን ውሃ ውስጥ ይለቃል ማለት ነው። ከዛ ይህ ነባዘር እየዋኘ ሄዶ ከእንቁላሎች ጋር ይገናኛል። እንቁላሎችና ነባዘሩ ሲገናኙ ምን ይፈጠራል? ጽንሰት ይፈጠራል። ይህ የተፈጠረው ጽንሰት ከእንቁላል ውስጥ ተፈልፍሎ ይወጣል። ከዛም ትናንሽ አሳዎች ይፈጠራሉ ማለት ነው። ከዛ ይህ ከተፈጠረ በኋላ እንደምናውቀው የምናውቀውን የእድገት ደረጃ እያካሄዱ ትልልቅ አሳዎች የመሆን አቅም አላቸው ማለት ነው። እናት አሳዎች በዚህ አጋጣሚ ምንም አይነት እንክብካቤ አያደርጉም። ህፃናቱ እራሳቸውን ተንከባክበው ነው
ለእድገታቸው የሚደርሱት ማለት ነው። ሌላው እንደምናውቀው አሳ ከፍተኛ ለሰው ልጆች ከፍተኛ ጥቅም ያለው ምግብ ነው ማለት ነው። እሺ ልጆች ዛሬ እንዳጠቃላይ የተመለከት ነው ይህንን ይመስላል። ያልገባችሁ ነገር ሲኖር ቪዲዮአችሁን ወደኋላ እየወሰዳችሁ ተመልከቱ። ወላጆች እባካችሁ አግዟቸው። መጽሐፍቶቻችሁ ላይ ያሉ እያንዳንዱ መልመጃ ልቅ ማርጋችሁ ስሩ። ለዛሬ ያለን ትምህርት ይህን ይመስላል። ወላጆች ስለረዳችኋቸው እናመሰግናለን። በቀጣዩ ትምህርት እንገናኛለን።